ዛሬ ደግሞ በብራና ልጅ ደራሲና ጋዜጠኛ ዘነበውና ከባለፈው የቀጠለ ቆይታችንን ድምቅ ያደርጋል። አንድ ትንሽ ይያር ከበሱቅ ያለችው ሰውዬ እኮ ጋሻ ክመላው ሂሳብ ላይ ነኝ ብሎ ልጅ ነበር። ሰለሞን ሙሄን በደራሲነቱና ተዋናይነቱ ታውቁታል። ታጋችን ሲጋራ ማጤስ እንጀምራለን። ዛሬ በተራኪነቱ በድጋሚ ይተውታል። አሁን ቆጥሮ ሳይጨርሱ ተረከሱ ጥልቅ የሆነ ጫማ ደንቀረው እሱን ያንኳኩ በከተማ ሲዞር ነው የሚሉት። ከሴቶቻችን አንድ አራተኛዎቹ እንጀራ መጋገር አይችሉም። ሳሊንጹ የቴዲ አፍሮን አንድ ግጥም እንጨት አመሳክሮ በቀለማት ልታሳያችሁ ዳግም ክርስቶስን ዝግጁ አይሰጠለው። የኒና ስመርፍን ስራ ባጭር ፊልም መልኩን ሞክሯል። ከዚህ ሁሉ በፊት ግን እነሆ የግጥም በረከት በምልኢቲ ኪሮስ አራም ሳለ ዘመን በሰው ጀርባ እንደገሰገሰ የውልሽ እንግዲህ ከፍቀን ደረሰ። ይሄው እንዲሆነ አንቺ ስትሄጂ ፀሐይ ጧት ቀረች፣ ጨረቃ ኮረፈች፣ ሰማይ ያለቀሰ፣ መሬት ተቆረሰ፣ ጨዋታ ፈረሰ። አንቺ ሳትኖሪ አኩኩሉ አይነጋም፣ በሰኞ ማክሰኞ ውብ ቤት አይገዛም። በሌባና ፖሊስ ባባሮሽ ጨዋታም እንደሮጠ ቀርቷል፣ ማንም ሰው አልመጣም። ጻናቱ ከቦ አሁንም ቁጭ ብሏል፣ ማሐረቤን ብሎ አንድ ልጅ ይዞራል። ጻናቱ ከቦ ቁጭ ብሏል፣ አሁንም ማሐረቡን ያየም አየሁኝ አይልም። ብጫቂ ማሐረብ መቾነና ቁቡ ነገረ ጨዋታው አንቺ ነሽ አሰቡ። ሳለ አረ ሆይ ጨዋታ ለዛጣ አንዴ ብቅ በይ። የህፃናት ተረት ከግማሹ አለቀ፣ ትመጣለች ብሎ አንቺን እየጠበቀ። ቤትና ሀገር ቤት የሚል ሐሳብ መክኖ ያገሪቱ ጉብል ቀረ ተበትኖ። እንካ ስላንቲያ እንቆቅልሻቸው ሳይፈታ ቀረ ርቀሽባቸው። ቢመስል ባይመስል ትመጪ ይመስል ብለን ያሟረት ነው ለካስ አንቺ ላይ ነው። አራም ሳለ አረ ምን ነው ደጅሽ የተከልሽው ምን አይነት እንኮይ ነው? ያውም ባኩኩሉ በውሸት ጨዋታ እንደ ተደበቀች እሷ ብቻ ቀርታ። ምድር በትካዜ ሰማይ በመከራ አለ እስካሁን ድረስ እንባውን ሲያዘራ። የምስኪኑ ደሃ አገዳው አሽቶ ይኸው ባንቺ ምክንያት ዝናቡ በርትቶ። የቀየው ገበሬ እህል ተበላሸ አራም ሳለ እያለ በነጋ በመሸ።
ያገር ሽማግሌ ያገሪቱን ዳኛ ስልጣኑን ወሰደው ነጠቀው ቀማኛ ፍርድ ተጓደለ ደሃ ተበደለ በነክሲው ማለቀሳል አራምሳለ ያለ አራምሳለ አረ ሆይ ያሳደገሽ መንደር አይናፍቅም ወይ የናቶች እህታ የህፃናት እንባ ወዴት አደረሰሽ ወዴት ይዞሽ ገባ የእረኛ ሮሮ ያዝማሪ ከበሮ የገጣሚ ዋይታ ያጋፋሪን ቢልታ የዋሽንቱ ቅኝት ዜማና ምታቸው አራምሳለ ሆነ አፍ መፍቻ ቋንቋቸው አለመምጣት አለ አለመምጣት አለ አለመታየት ባንዳም ሳለ ናፍቆት ግጥም ብሎ መቅረት ስለማምላክ ቢሉት አንጀቱ ሚራራ በራብሽ ከቸሚል ከጭንቅሽ ሚጋራ አገር ግሬለውም ወጥቶ አይፈልግሽም እርግማኑም ክፉ ላንቺ ማይቀናሽም ወንዝና ተራራም ወገን አይሆንሽም እናም ሰውና ቀየውን እያሰናሰነ የጉብሉን መዝሙር አጣፍጦ የከየነ ሰው ማለት ሰው ማለት ሰው ማለት ሀገር ነው ባይልም በቃሉ ይግባሽ አንድ ምስጢር ሰውን ከሰው ብቻ የመቀላቀሉ ቀድሞ በፍቅር ይወደቀማል ፉንጌ ዘምዘምን ለምንም ታገዘ ዘምዘም እኔ ጎርምሽ እኮ ነው እኔ ጎርምሽ ነው እንደዚህ አይነት ነገር ያጋጠመኝ ይገለበጣል እኮ እኔ አሁን የወድርኳት ልጅ በህይወቴ ለመጀመሪያ ጊዜ የወድርኳት ልጅ በቀደም ለታ ታናሽ ወንድም ያለ የታናሽ ሶስተኛ ታናሽ ማለት ነው ዘነባለኝ አልኩት ይሄ እኮ ድሮ ገርልፍሬንድ ሰፈር ያለ ልጅ ነው ምናምን አለኝ አጋልኩትና እገሊት አለች አልኩት በህይወት አዎ አለች አለኝ የት ነው ያለችው አልኩት ድሬዳዋ ነው ያለችው አለኝ ድሬዳዋ አግብታ ወልዳ ነው አልኩት አዎ በጣም ደስ አለኝ ምክንያቱም የፍቅር ደብዳቤ ለእሷ ጽፌላት ስታድግ ደራሲ ትሆናለህ ነው ያለችኝ የሚገርምህ ደግሞ ድሬዳዋ ይህንም ጥያቄ በጠየቅ ሰሞን ድሬዳዋ ራሴን አግኝቸው ትዝም አላለችኝ ደግሞ ማግኘትማ አያስፈልገኝም ምክንያቱም እኔ ከዛ በኋላ እኮ እልፍ የህይወት ጣውረዱስ አልፍ ያለኝ አታስፈልገኝም ግን ጥሩ በቃ በጣም ጥልቅ ፍቅር አስይዛኝ የነበረች ልጅ ናት እሷ ልጅ እችኛዋ ዘምዘም ግን አይደለችም ይሰማሃል የሆነ ነገር አሁን አንዳንድ ልጆች የፍቅር ታሪክ ጽፌ ሲለን ኧረ በእናትህ እኔ እንደ ጅብስ ሄድ የነጋብኝ ነኝ እኔን አሁን እኔን ታች የሚያደርግ እኔን ከች የሚያደርግ ነገር እንዴት መጻፍ ትችላለህ በህይወት ውስጥ አልፍ ያለ አይ እና በጣም አስቸጋሪ ነው እኔን ዘግቻለሁ ነው መልሱ አዎ ዘግቻለሁ ብዙ ደራሲዎች ነፍሳቸውን በማስደሰት በኩል ይዋጣላቸዋል ስጋቸው ላይ ግን ራሳቸውን መንከባከብ እንደው መዘነጥ ምናምን አይሳካላቸውም ዝነበ በጣም ዘናጭ ነው ይባላል አይደለም ግን አሪፍ ነገር ልንገር ለታይክ ጥያቄውን ማብረይ እሺ እሺ እንደው ባለፈው መንገድ ላይ ቆብ አድርገ ዴንዝል ዋሽንግተን ነው መስለህ ይሄድከ ነው ዴንዝል ዋሽንግተን ማልኮም ኤክስ አንድ ዘፋኝ አለ ስሙ ጠፋኝ
ማማን ቻርልስ ነው እንደዚህ የሚባል ምን መሳሰለል ለመሰለ የኛ ዘር ብዙ ኮ ተግዟል ባሪያ ሆኖ ኢትዮጵያ ኮ እስከ ቅርብ ጊዜ ድረስ ባሪያ ኤክስፖርት ኮ ታረግ ነበር ተፈንጋው ፈንጋው ከመንደር ወጣ ማለት የዛሬ 100 አመት ባሪያ ነህ ተፈንግለሃል እና ምንም ያልተሸጠ ዘር የለም ኢትዮጵያ ውስጥ አለ ቱር ጋይድ ቡክስ ላይ ወደ 15000 25000 ባሪያዎች ይሄዳሉና ከኛ ዘር ተፈነገላል የኔ ቺክ ቦን የሚመስሉ ሁለት ሶስት ሰዎች አቃሉኝ ለጎረምሳ በነበርኩ ጊዜ አንድ ታወቀ ዘፋኝ አለ የሱን ነበር መስላቸው ሲጎለምስ ማልኮም ኤክስ መስልኳቸው ሲል ደዝል ዋሽንግተን ደዝል ዋሽንግተን ከኔ ይገዝባል እና እንደዛም ይሉኝ አሉ ብዙ ዘራችን እኮ ተሸጧል ብዙ ማአት ዘራችን እኮ ተሸጧል እኔ ዘሮች ናቸው ብለታስባል ምንም ጥርጥር የለውም ማንንም ያንን አንትሮፖሎጂካል በሆነ መልኩ አጥንቶ ሊያመጣው አልቻለም እንጂ እንዴት ነው ሊመስል ይችላል ታዲያ ያ ነው አንተን የሚል እሺ ለማንኛውም ወደ ጨርቁ ንግባ ወደ አለባበሱ ወደ አለባበሱ ያለባበሱም ነገር አብሮ ይነገረ አይ አሪፍ ነገር ልንገረ እኔ አሁን የቂርቆስ ልጆች የሰፈራችን በቃ ያለባት እጥረትና ውጥረት ፈላስፋ ነው ዘነበ ፈላስፋችን እንድትሆን እንፈልጋለን አለ እሺ ብያንድ 3 ሱፍ ልብሶች ነበሩኝ ላውንደሪ ከትቻቸዋለሁ አሁን ሳንቲሽን እየጠበቁ ጥርሴንትን ያረኩ በደም በቃ እንደ ነሶቅራጥስ መሽወዳ አልፈልግም በረም ፐርፊውም የተቀባው ምናምን አንድም መርከበኛ መሆኔን ደሞ አትርሳ መርከበኛ በነበርኩ ጊዜ እኮ በስነ ስርዓቱ ያለባበስ ስርዓቴን ጠብቄ ነው ወጣው ከተማ ስወጣ ቼክ ተደርጌ ነው ቼክ ይርፈልፍ ይላል መስታወት አለ ትልቅ መስታወት ሙሉ ቁመናን የሚያሳይ እዛ ላይ ሄደ ጢምህን አይተህ ብለህ በደም ፐርፊውም ተቀብተ ነው እና ሃኒ ጋም ትሄደው የነሱ ማቀባበል ኩ ሞቅ የሚለው አንበሳ ገዳው ነው ስትን ስለዚህ ብትችል ራስን ብትንከባከብ ጥሩ ነው ቸስታኮን ግን ማለት ይችላል ምን ይደረጋል እኔ አልቀበለውም ያ ድራሲያን ተጎሳቅሎ ምናምን የሚለው አልቀበለውም አልቀበለውም አሪፍ አለባበስ ብለብስ ደስ ይለኛል በደም ዩ ኖ ጻፊ ሆነ እኮ ምትችል ከሆነ ሀብታሙ ምን በላለው ይያልክ አይደለም መጻፍ ያለብህ ምን ብበላ ይሻላል ይያልክ መጻፍ ያለብህ እና አሪፍ ምሳ በደም እንደምትበላ እርግጠኛ ሆነ ምናምን ምሰራው ኮና የሚመጣልህ ሐሳብ በጣም አሪፍ ይሆናልና እኔ ልጆች ባይሸወዱ ደስ ይለኛል ይሄን ጉስቁልናውን መቀበል የለባቸውም ፈርስት ክላስ ላይፍ በጣም አሪፍ ህይወት መኖር አለብኝ ነው እኔ አሁን ኮንዶሚኒየምስ ነው መኖረው ዝም ብለህ ገምት ብትለኝ በሚቀጥሉት 10 አመታት ትልቁ ቅዴ መዋኛ ገንዳ ያለው ቤት አንተንም ጭምር ጋብዤ አሪፍ ሪላክስ እንድታረግ ፈልጋለሁ ወንድሞቻችን ይመጣሉ በጣም ያሁን ዘመን ደራሲዎች ነው ድርሰትን እንደ ለንጀራን እንዳይጠቀሙበት ከሚከለክሏቸው በርካታ ምክንያቶች አሉ ብዙ ምክንያቶች አሉ። ባሁን ጊዜ ድርሰት ለማሳተም ካለው ችግር በአጠቃላይ ሌሎችን ችግሮች አሉ። አንጻር ደራሲዎች ያን ያክል እየተጠቀሙ አይደሉም። በዚህ ዘመን ለደራሲዎች ቢደረግ መልካም ነው የምትለው ነገር ምንድን ነው? እኔ ከወረቀቱን ጀምር። አዎ ወረቀት ኢትዮጵያ ውስጥ ይቀርጣል። ይሄንን ኃይለ ጊዮርጊስ ማሙ ምናልባት ከአንድ ከሁለት ታመት በፊት ይጻፈው አንድ አርቲክል አንብብ ያለው እንዳውም ኃይሌን ፈልገው ሐሳቡን ዲቨሎፕ አርገኔም ኤርላይን ለቀው ፈልጋለሁ። የኢትዮጵያ መንግስት ደሞ ነው ያቀወልኝ። በስነ ስርዓቱ ነው ማቀው። ምክንያቱም ያወጣቸውን የጫዋታ ህጎች በሙሉ አንብቤያቸዋለሁ። የሚሄደውን ማካሄድ አቀለው። እየተነበይኩም ለሰው ኮ ሬዲዮ ፕሮግራም ላይ የምናገርበት ጊዜ አለ። ለምን ይሄን አረክ ብሎ ደሞ አንድም ሰው ተናግሮኛ ያቀም ገንዘብ ያስፈልጋል ለኢትዮጵያ መንግስት በጣም ብዙ ፕሮጀክት ስላለው በጣም ብዙ ብር ያስፈልጋል እኔ ያንን አልቀወም ግን ብዙ ማወቅ እንድንችል የሚያረገን ደሞ ወረቀት ከሆነ ጊዜ ድረስ ወረቀትን ከቀረጥ ነፃ ማድረግ አለበት በያምናለሁ የሚያሳዝነኝና አጋጣሚ ልንገር በርካታ ሬዲዮና ቴሌቪዥን ፕሮግራሞች ኢንተርቪው አድርጎኝ ይሄን ሐሳብ ቆርጠውታል እርግጠኛ ነኝ አንተ አትቆርጠው እና ይሄ ያሳዝነኛል ለምን በየጠይቃለሁ you know እኔ አሁን ኢትዮጵያ ውስጥ እኮ ከ መጽሐፍ በመጽሐፍ ላይ ስንወያይ በሚደንቅ መልኩ በጣም በብዙ ሐሳቦች ላይ ይሄ ዘመን ተጽፎበታል ግለ ታሪክ በፍጹም ልናነባቸው ማንችላቸው ወይ ደግሞ ጠፍተዋል ብለን እናስባቸው መጽሐፍቶች አንበናል ለምሳሌ ተክለማርያም ተክለማርያም ላይ ብላክ ላይን ላይ እኮ ጠፍቷል ነው የሚለው ደራሲው ጠፍቷል ይላል እንዴት እንዳዘንኩል ነገር አልችልም ከስንት ጊዜ በኋላ ደግሞ ጓደኞቼ ዋሽንግተን ላይብረሪ ውስጥ አገኝተው መጣው ነገሩኝ እኔ አየር ላይ አወራሁት ይሄ መጽሐፍ በአጋጣሚ እዚህ ታትሟል ምናልባት እዛ ደግሞ የተውትስ የሳቸው መጽሐፍ ሌላ ከሆነ ተክለማርያም ተክለማርያም ማለት ራስ እምሩ የራስ እምሩ ግለ ታሪክ ነው ይቅርታ ያ ሐሳብ ይታረምልኝ የራስ እምሩ ጠፍቷል ተብሎ ነበር
بلاك لاين لاي سانب بتأم نازن كوت ممكن أنتم راس مرو يكرم سلاس يكرم سوون أجر بركات أنا قروش أكلو أجر لما قرأت ما عاد سكان داس أيو بس أفو تشاتشوا سايو هلا يا متفات تلك عند كان دينس على عند أسفل لاجي توب عندما قدر لهم كوترو بحالا قادمين شجع سنواي واشنطن أست علو أماري كورنر ميلو تالي أماري نيا مسافة يتأتموت ميال تأتموت ميكام تبت أزاعين توه تونا قرين ده سبلو ميا يرلاي لك كوت لجوا تشاتشوا سام توه تال عن شيء كارا رغم ما هم بكر بيجي كلجوا تشاتشوا مهالان دونا عن شيء نبرم مرود أنا هين ستاي هين زمان ودوالهين ورك أتقن إن دينو سكزوا عزو مسافة من نببت بحال لما صدق من ميت سراس رايلا زم بيجي قمت بتلاي جزي وقعت عم هني تصفق من عندك أنا مجاوبت مسلين يلا هون عندنا بوليسي لا من إلان لبرسب ميتا كم هون إلان يقعد أرلما بوليسي لا بالهاب تما يجاوب بكونا من قصي جاوب بثالي لان من قصي جوس مقبات مشال اللبت بيشل مسافة مرقوم مشال اللبت عوني شو بقى كذيب هلا بالله سرعتوست مساين من بلاله ميل دراسي شان من ببلاه شال اللي ميل دراسي مفتر مشال اللبت يمن صفل جوش مدمو يمر من صفترونه عندنا شوت شوتنا فرس درافتي ما جمر عن درافتي زو وده قبيه ميدا اللي بروفريد سارق مساين ينستذن يمسر اللي جن ሁለተኛ ሶስተኛ መጻፍ ይለ ይሄን ስታል ሰራምና እንደዛ ካደረግን የተሻለች አገርን ፈጥራለን የተሻለ አሳሰብ ያለው ማህበረሰብን ፈጥራለን የተሻለ መወዳደር የሚችል ህብረተሰብን ፈጥራለን አሁን ባለው ሁኔታ ዓለም እንዴት እንደሄደ ይሄደ ነው ብዙ ሰው አቀው እዚህ ጋር ኳንታ እንደ ቻይና ጫማ ያረክለት አንድ የቻይና ጃኬት የለበስክለት ከኢትዮጵያ ብር እዛ ሄዶ እንደ فالمحسب المتشلبت ونيتا تفترو إيهو بياه بتاعمون بيلبسون جاكيتنا جعام برتا اللبين بلا كالا لج دهنتو سلالم تقاتت عبان منورو چايناوش بابدرون كتر چايناوش عند نتو هلت بيليان هزفنو قدما منورو كزاوش هلت متو كعندس كهلت متو مليون ميكوتر هزف دهان يان كدهنت لمان ساتو بميا بدرون ياسكفلونا بثلا يك أوش نامن ليش أقولنا ليه قدنا يان كرهنة لما وطات عند بالليج خلت أفريقيا وين أوروبا وين لما شتولن أمبول كاميرا جايغان تيكون تلك في فابريكا وتيتوش قبريو تشون فند سلام يارغو الزالج أمرانه مش شتولن أني لا قبريو تشاتشو بعامتوست وده فوسمتو خمسة بيلان دولار كفلالن أيوه أنا كل يوم زود هنات سنا من نورا أنا عند ميسف ساو عند غازية أنيا بوليسون منو نام ببى إيه نعكر بتارموت إيه نعكر تكلار اللهم دينا مهون اللهبت بيه من قصين دفري من نعكر غازية مهون اللهبت ما فرس هذا اللهم لبارقلي مرة ما استكاكل دراس شو دك مو وده مجلت وتشال برهنا ما من قد يم ياس كيدن بيهون يبلا تعرف شو راس كارك صباح على بتأيك مسافة دوسل سابر ريجوان، أما تأيكو عند متفهم ساشفر ليهون يشلان. أنا يتوغاني ميكومو. أنا إذا قديلا من متاجر له عندنا يين، أدميم هم ساوتش قبطوال، كذيبوا له وين دهيل قبرس لاسي، ودروش أبو مكريشال البيارلهم، أنا اللي بالو دمو، ودرمي جامن أمون ولقباب مالهم، عارف إزيو شكية، أرغات علوي. زورزو taxing on paper is taxing on knowledge. Taxing on knowledge. በጣም መሰራት አለበት የኛም አሪፍ ገመንግስ አለን ያንርፍና እንዲቀጥል ግን ወረቀቱን ታወርደዋለ ደራሲው ማሊያውን ለብሶ ጌሙ ሲገባ ልክ ይመጣል አለበለዚያ ገጠገጥ ጎን ነው ምሮተው በቅርቡ ቴዎድሮስ ተክላረገ በጻፈው አንድ መጣጥፍ ላይ ምን ይላል ለዛሬዎቹ ኢትዮጵያ ህጻናት ከልብ ያዝንላችኋለሁ የማዝንላችሁ ደግሞ እኔ ያገኙትን ስላጡት ነው ምናልባት እነሱም ይሄ ሼባ የኛን ስላላገኘ ይሉኝ ይሆናል ግን ከልቤ አዝንላችኋለሁ አሁን የሀገር ህጻናት በተለያየ ሁኔታዎች ነጣነታቸው ተገፈዋል እንደ ህጻን እንዲሆኑ አልተፈቀደላቸው ቶሎ አድገው ለገበያ እንዲቀርቡ ይፈልጋል
ከተወለዱ ከጥቂት አመታት በኋላ አዋቂ እንዲሆኑ ይጠበቃል። አዋራና ጭቃ ሳርና ቅጠሉ ሳይነካቸው ሳይድሁ ከራስ ቤት ተነስተው ቀጥታ ትምህርት ቤት መዋያ እንዲገቡ ይደረጋል። ሌባና ፖሊስ አባሮሽ ሰኞ ማክሰኞ የሚባሉት ምግቦች ሳያገኙ በተጨማሪ ደግሞ በሌሎች ምክንያቶቹ የኔን ዘመን ደስታና ፍሳ አላገኙም የሚል ነገር አለው። እንደዚህ አይነት ነገር አንተ ተሰምቶ ያውቃል? እኔ አሁን በጣም የሚገርመኝ ልንገር፣ ቴዎድሮስ አሁን ባዩ አንግል ሳይ ደግሞ እኔ ባላይ በሱ ባላየበት አንግል ላሳይ። በእኛ ዘመን ቅጫማ መጅታይ ነበር፣ ንፍጣም ልጅ ነበር። አሁን ሴምላል ቋሚ ንፍጣማችን ነበር። ሴምላል አሁን ንፍጣም ሲል ሲስበቅ አንፈበላው ሲሉ የሚቀለው አሁን ንፍጣም ልጅ አላየ፣ ቅጫማም ልጅ አላየ። አሁን ምንድን ነው ያደረገው እንትኑ? ይሳን የንጽህናችንን የመጠበቅ ነገር አድጓል ማለት እኮ ነው። ሻወር እንወስዳለን። አሁን በአመት አንዴ ነበር ሻወር እንወስደው ልጆቹን። ዛሬ እኮ አመት ባለ ሰውነታችን አታጠቡም እንዴ እንባል ነበር። ምናልባት ዋና ሄደን ምናምን አምቦች አርፈን የምንመጣው ነገር ካለ እስጉድ። በነገራችን ላይ በቅርብ ሄጄ አይቼዋለሁ፣ እንዋኝበት የነበረውን ወንዝ 100% ተበክሏል። አሳ ሁሉ እንደነበረበት አስታውሳለሁ። በፌስታል አሳ ይዤ መጥቻለሁ ቤት። 100% ተበክሏል። አሁን ዮሴፍ ቤተ ክርስቲያን ጀርባ ያለ ወንዝ ነው፣ ፏፏቴ እንለዋለን። ስምም የለውም እና ካሮት ለሰርቆ ይዳል። እሱ ካሮቱም እንግዲህ አሁን ይኖራል አይኖርም አላውቅም። አንዴ እንደውም ሄድኩኝ። ወንዙ ከሌለ ካሮቱ እንዴት ይኖራል? ወንዙ አለ፣ ተበክሏል። 100% ተበክሏል። እኔ ደግሞ ስለ ኤንቫይሮንመንት እኮ እውቀት አለኝ አሁን። እና በጣም የሚያሳዝን ነው። ቴዎድሮስ እንደዛ ይላል። ጥንቃቄ እናበዛለን። በእርግጥ አሁን ለምሳሌ አንድ ያጋጠመኝ ልንገር። ጎረምስና ላይ ከፍቃዱ ተክለ ማርያም ጋር ስናወራ ነው ዘነበ አለኝ አልኩት። ትሮኮ ልጆች እያለን ወጣት እያለን ፍቅር እንዳይሰን ምናምን ልቃ በረሃ ለመግባት በእርግጥም ነው እንደዛ እናስብ ነበር አለ። ልክ ነህ ፍቃዱ አልኩት። ግን አሁን እናንተ እኮ በአካልም በመንፈስም ልጆች ወልደናል። እንግዲህ እሱም ይተውናል እኔም እጽፋለሁ አይደል? አሉን ልጆች እና ፍቄ አሁን የእኛ ልጆች ፍቅር እንዳይዛቸው ፈልገው በረሃ እንግባ ቢሉ ትስማማለህ? ስለው እንዴት ተደርጎ ዘና እንዴት ተደርጎ አለኝ በዛ ውብ ድምፁ። ልብ አድርግልኝ፣ አባት ስትሆንና ልጅ ስትሆን ልዩነት አለው። እና እኛ ጥንቃቄ እናበዛባቸው ይሆናል እንጂ ልጆቹ እኮ ፍሪ ናቸው። አሁን ልጅ የፈለገውን ጥያቄ ነው የሚጠይቀኝ፣ የፈለገውን ነገር ቢያደርግ እንትን ላለሁ እና የምናበዛባቸው አሉ። ዝም ብለህ ገምትት ላይ አንዳንድ ወላጆች ደግሞ ያለምንም ጥርጥር እነሱ ራሳቸው ወላጅ የሚያስፈልጋቸው ናቸው። እነሱ ራሳቸው በቃ ገንዘብ እኮ መርዝ ነው በአግባቡ ካልተጠቀምክበት። ስትሰጠው ምን እንዳደረገ መጠየቅ መቻል አለብህ። እድሜ ይፈቅዳል ወይ ሞባይል የምትሰጠው? ሞባይል ስትሰጠው ምን ብሉቶፑስ ያስደረገው ብለህ መጠየቅ ማምንት ማለት የለብም። የገዛ ልጆቻቸው ፕላይቤይ እያዩበት ከልጆቻቸው ጋር ላለመጣላት አስተማሪ ሄድ የተማጸኑ ሰዎች አውቃለሁ። ከልክላት ፕላይቦይ እንዳታይ አይተውት ካርድ በየሰከንዱ ያልቅባታል። አየው እና እንደ ወላጅ ቁጭ ብለህ ማናገር አለብህ። ቴክኖሎጂውማ ይነጥቀሃል ገና እና አሁን ቤት ስድሽ የለም ለጫዋቾ ስፍራም አሁን እኮ እንደ ድሮ የለም። ይኸው ህዝቡም ስለበዛ ይበ አሱ አስቸጋሪ ነው። ዝም ብለህ ገምት ብትለኝ የሚቀጥሉት እኮ 10-15 ዓመታት የአዲስ አበባ ህዝብ 5-6 እጥፍ ያድጋል ብዬ ነው የምገምተው። የዛን ጊዜ እንትን ይላል። ምናልባት ደብረ ዘይት ያሉ ልጆች ይጫወታሉ ብሎ የአዲስ አበባ ልጆች ሊቀኑ ይችላሉ። ስለዚህ የዚህ ዘመን የአዲስ አበባ ልጆች እንደነፉን ጋር የመጫወቱንም ሆነ ህይወቱን የማየት እድሉ በጣም ይለያያል። ስዕሉ ይለያያል። ቴክኖሎጂው ይነጥቀሃል እኮ አልኩ። አሁን ዲሽ ያለበት ቤት ውስጥ እኮ ልጅ ስራው ትምህርት ነው አይደለ? ትምህርቱ ላይ እንዳያተኩር ያደርገዋል። እዛ ጋር ያለ ጌም አለ። በተለይ ይሄ በካርድ የሚሸጥ ቴሌቪዥን አለ። ማን የሚባለው ነው? እነሱ አልጀዚራ ዛት ኦኬ፣ ምንም አይደለ። እሱ ባህል ማፍረስ የመጣ ነው። ምንም እንትን የለውም። ማንነትን መንጠቅ የእሱ ማንነት አንተ ውስጥ መትከል ነው። አሜሪካኖች እንደዛ እኮ ይላል። ኃይለ ገሪማ እኮ ይለዋል፣ አሜሪካን ሰዎችን በጥይት መግደል ትተዋል። አሜሪካን ሰውን የሚገሉት በሲኒማ ነው ይልሃል። ይልክብሃል። ያንን ስትቀመቅም ታረጃለህ። ከዛ በኋላ ያለ እድሜ ምንድን የሚያስፈልግ ሞትን መጠበቅ ብቻ ነው። አገርህንም በድለህ ራስንም በድለህ ምንም ነገር ሳታዋጣ ታልፋለህ። እና የቴክኖሎጂው እድገት ያለምንም ጥርጥር የብዙዎቻችንን ልጆች ይነጥቀናል። እና ንቁ ወላጅ ግን ቴክኖሎጂውን ገለል አድርጎ ከልጁ ጋር ማውራት፣ ልጁ የሚያስበውን ማወቅ፣ እሱ የሚያውቀውን ለማስተካከል መሞከር ጨዋነት ነው። አሁን ዶክተር ተወልደን እዚህ ጋር በጣም አከብረዋለሁ። በህይወቴም እንደ ትልቅ ሮል ሞዴል የምቀበለውም የማከብረውም ሰው እሱ ነው። ዶክተር ተወልደ ምን ይላል? ልጁ
አሁን ግዚ ያልሰጣው ለለምለም ነው ይለኛል ለምለም አሁን በሜዲካል በህክምና የመጀመሪያ ዲግሪዋን ይዛለች ዶክተር ሆናለች ማለት ነው ለንደን ነው ያለችው እሱ ያስመራ ዩኒቨርሲቲ መምህር ይያለ እንግዲህ ምራቅ ለመዋጥ ግዚ የለውም አገሩ በጦርነት ቀጠና ውስጥ ነው ወታደረዝ ሲያለ ሰባር ነው እዛው ሶኖ ግን ለልጁ ግዚ ነበረው ልጁ በህይወት ስለጠየቀው የሚገባኝ በርካታ ጥያቄዎች አሉ ጠይቀዋለሁኝ ይሄንን አንብቤ መጥቼን መመለስልሽ ልባርግልኝ ያስመራ ዩኒቨርሲቲ ፕሬዝዳንት ነኝ ሰውዬ ጊዜ ሰጥቶ የለምለምን ጥያቄ ለመለስ አንብቦ ትላንት የጠየቅሽኝ እኮ ይሄ ነው ብሎ አስረድቷት ሙሉ አርጎ ፈጥሯታል አንድ ትንሽ ያር ከበሱቅ ያለችው ሰውዬ እኮ ጋሻ ከመላው ቻክ ሂሳብ ላይ ነኝ ብሎ ልጁን ያባረ ለዚህ ተገቢ አይደለም ጋሻክመን ፈቲያን አቅፎ ያመጣት እኮ ለራሱ ጉዳይ ነው እቺ ልጅ የመጣችው እኔ አሁን ሚስቴን እኮ የምርስ አቅፋት ጸጋ የመጣው እኮ በራሴ ጉዳይ ነው አይደል እንዴ እኔ ያንን ባላረግ እኮ ያ ነገር አይመጣው ስለዚህ እስካመጣው ድረስ ወደዚህ ምድር ባንተ ምክንያት እዚህ ምድር ላይ እስከመጣ ጊዜ ድረስ አቅም ፈጠረ መጣን አሟልተው እንዲፈጠር ማድረግ መቻል አለበት እንዲጫወት እንዴት እናድርግ ብሎ ማህበረሰቡ መምከር ሀገሪቱ መምከር መቻል አለባት ያው እናንተ እኮ ድርሳችሁ ጋኛው ናችሁ የዛሬ 20 አመት እንኳን ተዚህ ምድር ላይ ምናልባት ሹቦ መኪና እየነዳ የሹቦ መኪና እየነዳ ወደ ጥግ ላይ ነበር የነበርከው ኢትዮጵያ አዘጋጅታ አይደለም እዚህ ጋር ደረሰች አዘጋጅታ ብታደስ ጥሩ ነው ለኔ ስለ ስብሐት ገብረ እግዚአብሔር ስለ ህይወቱ ጻፍ ካንተ ነህ በመጻፍ ደረጃ ከዛ በፊት በርግጥ በመጣጣ ብዙ አርቲስቶች ተጽፈው እንደው መጀመሪያ ላይ የጻፉት እሸቴ ዘጃሚዳ የሚባሉ ሰው ሳቸው ናቸው እሸቴ ሰው እሸቴ አሰፋ ነው ስሙ እሸቴ አሰፋ ዘጃሚዳ እሸቴ ዘጃሚዳ በስሙ ከዛ በኋላ በመጽሐፍ ደረጃ አንተ ጻፍ ቀጥሎ አለማየሁ ገላጋይ ጻፈ አሁን ደግሞ በርካታ ሰብሰብ ብለው ስብሐትን የምናውቅበት አንግል ማቅጣጫ ከኛ ጋር ባለው ቅርበት መሰረት ይሄ ነው ብለው በአለማየሁ ገላጋይ ማገኘት አብሮ የወጣ መጽሐፍ አለ አንተ ስብሐትን ከመታውቀው በመታውቀው ህይወት ውስጥና አሁን ከተገለጹት ውስጥ ያልተስማማ ሆይንም ደግሞ እንደዚህ ነበር እንደዚህ ሆናል ብዬ ጠብቅ ያላውቅም ነበር የምትለው ነገር ተጽፎ እኔ አሁን የገሌ እንደዚህ ነው እንደዚህ ነው እንትን ማለት አልፈልግም መጽሐፉን አንብቤዋለሁ ማንንም ሰው የመሰለውን ስለ አንድ ሰው እኮ መጽሐፍ ይችላል እንዳውም እኔ በጣም ማከብረው ፖዚቲቭም ሆነ ኔጌቲቭ ጻፍክ የኔ ስሜት ይሄ ነው ብሎ የጻፈን ሰው ታከብረዋለህ 100% ግን ከኔ ጋር ላንስማማ እንችላለን እኔም አቆን ስብሐትና እሱም ያቆይ ሊያያል ፕላስ ወለቱ ለምናገር ከተፈልገ ብዙዎች እኮ ተቀርጸው 30ም ከሞላ በኋላ እኮ ተቀርጻለህ አሁን የኔ ተጽዕኖ እንኳን ይኖርብህ አንተ 30ዎቹ እስከ ሞላ ማለት ነው አንተን 20ዎቹ ውስጥ አግንቼ ከሆነ የኔ ተጽዕኖ ሊኖርብህ ይችላል የሚመራ ጋይድ የሚያረጋ ምናምን ያስፈልጋል ብዙዎች ልጆች እኮ 30 ከሞላቸው በኋላ ነው ያገኙት ስለዚህ ምንም የተጽዕኖ የለብህ ማለት ነው አሁን ጋይ ስብሐት እኮ ጣጣ ብሎ ያጣጣኝ ጫት ቃም ብሎ ያስቀመኝ ምችራጭ ሳት ብሎኝ አያቀም ምክንያቱም ለኔ እንደማያስፈልገኝ አቃለሁ የሚያስፈልገኝ ነገሮች ደግሞ ቀድሜ የሚወሰድኩ ነው ያደኩት ይልቅ ትልቅ የመገለጥ ጸጋዎችን ለኔ ሰጥቶኛል እነዛን ደግሞ መጽሐፉስ አቅም የፈቀደ መጠን ከትቼው ያውላቸው አንብብ ይያለ ይሄን መጽሐፍ እንደገና ፍርሼ ሰርቼዋለሁ ምንድነው ያደረኩት ይሄኛው ሚሞር ሚሉት አይነት ነገር ነው እኔና እሱ ኩል ያወራን የምታየው እዚህ ላይ እኔ አሁን ወደ ፖፑላር ባዮግራፊ ቀየርኩት ፖፑላር ባዮግራፊ አብዛኛው የማህበረሰብ ክፍል የሚያነብበት የአጻጻፍ ቴክኒክ ነው ለምሳሌ ሀል ከኛ ተክለማርያም ተክለማርያም እሳቸው አይደለም ያወሩል ማማ እንዲያርጋ ከራስ ተፈሪ ጋር አገራይ ይያሉ ይሄዳሉ ሎንጎ ኩቱ ፍሪደም ላይ ስትመጣ ደግሞ ማንዴላ ላይ የሚነግረህ ነገር አለና የብዙ የባዮግራፊ አጻጻፍ ቴክኒኮችን እንትን አርጌ ኤዲት አርጌ የኔን ሐሳቦች በጠቅላላ ሰጥቻቸዋለሁ የመትረጊሱ ማብሮ የመትረየሱ ማብሮ ይካተታል አይደለም ቆይል ነግር ነውና ከአዲስ ሐሳቦች ደግሞ እዚህ ተካተዋል አሁን እዚህ መጽሐፍ ላይ የምታዩ ጋይ ስብሐት ላይ በዚህ ምድር ላይ 65 አመት እንዴት እንደኖረ ነው እኔ ደግሞ የ11 አመት መረጃዎች አሉኝ አውሮፓ ለምሳሌ ተጉዟል የወደዳት ልጅ አለች ጥሩ የፍቅር ጊዜ ያሳልፈዋል የተለያዩ ቦታዎች ተጉዟል የተለዩ ታሪኮችም አጋጥሞኛል 1938 ዓመተ ምህረት አሁን እሱ መትረየስ ሊገዛ ድሬዳዋ ሄዶ ነበር ፉል ፊልም ስክሪፕት ይወጣዋል ባለ መትረየሱ ነው የሚለው በስነ ስርዓቱ ደግሞ መትረየሱን ገዝቶ አዲስ አበባ ይዞ ገብቶ እና መጽሐፉን ስታነብ ምታገኛለህ አንዲት ገጽ ናት ግን
ሙሉ ታሪኩን እዛ ላይ ተርክልሃል እንዴት መትረየቱን የሚሸጥለትን ሰውዬ እንዳገኘው እንዴት እንደተነጋገሩ እንዴት እንደተቀበበሉ ታገኘዋለህና ይሄን አይነት ነገር አውሮፓ ውስጥ ካልሆነ ኢትዮጵያ ውስጥ ይሰራሉ ይልብህ እንድታስብ ያደርጋል አንዴት ገጽናት እና እዚህ 65 አመት የምታነበው ጋይ ስባት ላብ እዛኛው ላይ ግን የ11 አመት ታሪክ ይጨምርና 76 አመት ከልደት እስከ ሞት ያለውን ታሪክ እንተናጋለን ፕሬሶቹ ስለሱ ያሉት አንድ ቻፕተር አለኝ በዛን ጊዜ ብዙ ፕሬሶች ውጤቶች ጽፈዋል ስለሱ እነዛ ስለሱ ያሉትን ማንንም ሰው ማን ስለሱ የሚለውን ባንዳንዳንዳንዳን ቀጽ አርጌ እንተናርጌ ለመጨረሻ ጊዜ ወዳጄ ለመሰናበት ሰርቻለሁ 508 ገጽ ነው የመጣው ማጭ ይወጣል አንዲት ጓደኛዬ እኔ ጀት የሆንኩ ሴልስማን ነኝ ፕሮፌሽናል ናት እኔ ያለው እንዴት ነው ትንሽ እንደ ታሞሌው ሳትልስ መጽሐፉ ዝም ብሎ የሚወጣው ይሄን ያህል ደካ 19 አመት የሰራው መጽሐፍ ነው የሚወጣው ምናምን ብላኝ ኦኬ ብያት ለሷ አድሉን ሰጥቻት ነበር የሷ መቀዛቀዝ ካለ አሁን የልጅነ ፍራንክ በቀጥታ ወደ ማስተዋሻ ሄድና በቃ በዚህ አመት ሳስነብበዋልና በጣም መንቱን ቀይር ያለው ፎቶግራፎች አዳዲስ ሐሳቦች ጨምረዋል በርካታ የሚገርሙና በጣም የሚያዝናኑ ታሪኮች አለ አሁን ጋሽ ስባት አይታይም ድራምቡ መትረየስ ነው ማጠቃለያ ጥያቄ ቤተሰባዊ ቤተሰባዊ ጥሩትክ እንዴት ነው ከልጆች ከባለቤት ጋር ነው ጥሩ ነው አዎ ጥሩ ነው ሰላም ነው እግርና እግር የሚጋጫል ይባላል አንዳንዴ ጦርነት ቤት ውስጥ ይከሰታል በዛ ምክንያት ወይ ማስተዋሻም በለው አዲስ መጽሐፍም ቢሆን አንድ 6 ወር እንተኛበታለን እንደራደርና ደግሞ ያለምንም ቅድመ ሁኔታ እንደገና እንቀጥላለን እንደዛ ይሄደ ነውና ስራው መጽሐፍ እንዲኖረኝ እድሰቷል ምክንያቱም ሁለት ሶስት አሁን ዛሬ እዚህ ባቀጥረኝ ቀኑ ሙሉ ዛም ስለምሆን አነባለሁ ሁለት ልጆች አሉኝ አንድ ያው 9 ክፍል አሁን 10 ክፍል ደርሳለች ሁለቱም ሳፋሪ አካዳሚስ ነው የሚማሩት ጥሩ ትምህርት ቤት ነው በደንብ ነው ልጆቻችንን እንትን የሚለው እኛም ደግሞ ከመምህራኑ ጎን ሆነን እያገዝን ልጆቻችንን እያስጠናን ትላለን ሁለተኛ ወንድ ልጃችን ጸጋ ይባላል የሶስተኛ ክፍል ተማሪ ነው ቀደም እንዳልኩ ይጦረኛል ብዬ ተስፋ ማድረግ ነው እና በቃ ህይወት እንዲናታ ትቀጥላለህ የቱ ላይ ቆማል አታቆም